ተናስተልን እንደምላችኋል ውድ ተመልካቾቻችን ከአባይ ቴሌቪዥን የለተረቡኡ ሐምሌ 5 2015 አባይ ዜና የቀን የመረጃ ሰዓታችን ተጀምሯል በምራብ ጎንደር ዞን መተማወረዳ ሰሞኑን አንድ ሰው በታጣቂዎች ሲገደል ሌሎች 9 ሰዎች ደግሞ መታገታቸው መገለጹን በኢትዮጵያ የሰብዊ መብት አሳሳቢ ሆኖ መቀጠሉን መገለጹን እንዲሁም በኦሮሚያ ክልል ታጣቂዎች በማዕድን ንግድ ላይ ከመሳተፍ በተጨማሪ መቆፍሪያ ማሽን ወርቅ እያወጡ መሆኑ ስለመነገሩ በመለ ሀገሪቱ ተቋርጦ የነበረውን የኤሌክትሪክ አገልግሎት የተመለከቱ ዘገባዎችን ጨምሮ የሰዓቱን አዳዲስ ጉዳዮች በዜናችን አካተናል ዜናውን ሀሰን አድራጋ ውመራለሁ አብራችሁ እንድትቆዩ ጋብዛለሁ አጫጭር መረጃዎችን ስናስቀድም በመላው ኢትዮጵያ በርካታ አካባቢዎች ተቋርጦ የነበረው የኃይል አቅርቦት ወደነበረበት መመለሱን የኢትዮጵያ ኤሌክትሪክ ኃይል አገልግሎት ገለጸ በጊቤ 3 የኃይል ማመንጫ ጣቢያ ላይ ባጋጠመ የቴክኒክ ችግር ምክንያት በበርካታ የሀገሪቱ አካባቢዎች ተቋርጦ የነበረው የኃይል አቅርቦት ወደነበረበት መመለሱን የኢትዮጵያ ኤሌክትሪክ ኃይል አገልግሎት አስታውቋል ተቋሙ ተቋርጦ የነበረው የኃይል አቅርቦት ወደነበረበት የተመለሰው በማመንጫ ጣቢያው ላይ ያጋጠመውን የቴክኒክ ችግር ለማስተካከል በተደረገ ከፍተኛ ጥረት መሆኑን ገልጿል የተፈጠረው ችግር እስኪፈታ ድረስ በትግስት ለተጠባበቁ ደንበኞቹም ድርጅቱ ምስጋናውን አቀርቧል ተቋሙ ይህን ይበል እንጂ የዜና እስከጠናቀረበት ሰዓት ድረስ የኃይል አቀርቦት የተቋረጠባቸው የሀገሪቱ አንዳንድ ቦታዎች አሁንም እንዳሉ አባይ ቴሌቪዥን ባደረገው ማጣራት ለማረጋገጥ ችሏል በምዕራብ ጎንደር ዞን መተማ ወረዳ ሰሞኑን አንድ ሰው በታጣቂዎች ሲገደል ሌሎች ዘጠኝ ሰዎች ደግሞ መታገታቸው ተገለጸ በአማራ ክልል ምዕራብ ጎንደር ዞን መተማ ወረዳ ጉባኤ ጀጀሊት በተባለ ቀበሌ ታጣቂዎች አንድ ሰው እንደገደሉና ዘጠኝ ሰዎችን አግተው እንደወሰዱ የአካባቢው ነዋሪዎች ተናግረዋል ባለፈው ሳምንት ቅዳሜ ሐምሌ 1 ቀን 2015 በወረዳው ከሸንፋ ተነስቶ ወደ ገንዳዋ ቀበሌ እየተጓዘ የነበረን አንድ አይሱዙ ተሽከርካሪ ጉባኤ ጀጀሊት በምትባል ቀበሌ በተለምዶ የልዩ ኃይል ካምፕ የተባለ በሚጠራ ቦታ ላይ ታጣቂዎች አስቁመው ተሳፋሪዎችን ካስወረዱ በኋላ አንድን ወጣት ሲገድሉ ዘጠኝ ሰዎችን ደግሞ አግተው ወደ ጫካ መውሰዳቸውን ነው ነዋሪዎች የተናገሩት ታጣቂዎቹ ለታጋች ቤተሰቦችም ስልክ ደውለው በማስለቀቂያ በሚል መጠኑ የተለያየ የሆነ ብዙ ሺህ መቶ ብር እየጠየቁ እንደሆነ ተመላክቷል ነዋሪዎቹ ለግድያውና ለገታው ተጠያቂ ያደረጉት በጫካ የነበሩትን በርቀ ሰላም ስም ተመልሰው ወደ ማህበረሰቡ የተቀላቀሉ ጽንፈኛ ሲሉ የጠሯቸውን የቅማን ታጣቂዎች እንደሆነ አመልክተዋል በወረዳው ተደጋጋሚ የግድያና የገታ ድርጊት እንደሚፈጸም የተናገሩት እኚሁ የአካባቢው ነዋሪዎች በአካባቢው ታጥቀው የሚንቀሳቀሱ ከአማራም ሆነ ከቀማንት ወገን የሆኑ ሽፍታ ሲሉ የጠሯቸው ኃይሎች መኖራቸውን ጠቅሰው ጥቃቱን ማስቆም አልቻሉም ሲሉ የወቀሷቸውን የአካባቢ ጸጥታ አካላትና ባለስልጣናትንም ለጥቃቱ ተጠያቂ አድርገዋል የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ቢከስ ወርቆ በተጠቀሱት የወረዳ አካባቢዎች ግድያና ገታ መኖሩን አረጋግጠው በስፍራው ታጥቀው በሚንቀሳቀሱ ኃይሎች ላይ እንዲሁ እርምጃ እየተወሰደ ነው ማለታቸውን የዘገባው የአሜሪካ ድምጽ ነው ፕሬዚዳንት ኢሳያስ አፈወርቂ በሱዳን ተፋላሚ ኃይሎች መካከል ንግግር ለማስጀመር በተዘጋጀው መድረክ ላይ ለመሳተፍ ካይሮ ገቡም ፕሬዚዳንት ኢሳያስ ከግብጿቻቸው አብደልፈታህ በቀረበላቸው ግብዣ መሰረት የሱዳን መሪዎች በሚያደርጉት ውይይት ላይ ለመሳተፍ ዛሬ ረፋድ ወደ ካይሮ መጓዛቸውን የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል ገልጸዋል ግብጽ ሁለቱን የጦር ጀኔራሎችን ሐሙስ ሐምሌ 6 2015 ለማደራደር ማቀዷን መግለጹ አይታወሳል ነገ ሐሙስ ካይሮ ላይ የሚጀመረው ድርድር አላማም ግጭቱን በሰላማዊ መንገድ ለመፍታት ያለመ ስለመሆኑ የግብፁ ፕሬዚዳንት ጽፈት ቤት አስታውቀዋል በሀገሪቱ ጦር መሪ ጀኔራል አብደልፈታል ቡርሃን ና በፈጥኖ ድራሽ ኃይሉ መሪ ጀነራል መሐመድ ሐምዳን ደጎሎ መካከል የተፈጠረው የሥልጣን ሽኩቻ በሱዳን ሉዓላዊና አንድነት ላይ አደጋ ከመጋረጡን በተጨማሪ በቀጠናው ላሉ ሀገራት የደህንነት ስጋት ሆኖ ቀጥሏል ተብሏል ወራት ያስቆጠረው የሱዳን ግጭትን ለማስቆም ከትላንት በስተ ያሳኘው በምስራቅ አፍሪካ የልማት በይነመንግስታት ድርጅት ኢጋድ የተጠራ ስብሰባ በአዲስ አበባ መካሄዱ እንዲሁ ይታወሳል ውድ ተመልካቾቻችን ከአባይ ቴሌቪዥን እየተላለፈላቸው ያለው የቀን አባይ ዜና እንደቀጠለ ነው አሁን ደግሞ በዝርዝር ወደምንመለከታቸው ርዕሰ ጉዳዮች ነው የምናልፈው በኢትዮጵያ ከቦታ ወደ ቦታ መንቀሳቀስ መብት ላይ የተጣለ የዘፈቀደ ገደብ አሳሳቢ ሆኖ መቀጠሉን ኢሰመኮ ገለጸ አመታዊ ሪፖርቱን ዛሬ ያቀረበው የኢትዮጵያ ሰብዊ መብቶች ኮሚሽን ኢሰመኮ የዘፈቀደ ስርና ተገቢ ያልሆነ አያያዝ ተመጣጣኝ ያልሆነ የኃይል አጠቃቀም በሚዲያና ተቃዋሚዎች ላይ ያነጣጥረ ጥቃት አሳሳቢነታቸው ከቀጠሉ ጉዳዮች ውስጥ እንደሚገኙ አመልክቷል የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ ሰዎች በሰላም ወጥቶ የመግባት ከቦታ ቦታ በነፃነት የመንቀሳቀስና የመስራት መብታቸው ባልተከበረበት ሁኔታ የተመዘገቡ መልካም ለውጦች ዘላቂነት አይኖራቸውም ብለዋል ኮሚሽኑ የድንበር ማካለል ጥያቄዎች ሌላ ስጋት መፍጠራቸው እንደማይቀርም እንዲሁ ስጋቱን ገልጸዋል እንዳልካቸው ወዳጅ ዝርዝሩን ያቀርበዋል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ከሰኔ 2014 ዓ ም እስከ ሰኔ 2015 ዓ ያለውን ጊዜ የሚሸፍነውን ሁለተኛውን የኢትዮጵያ ዓመታዊ የሰብዊ መብቶች ሁኔታ ሪፖርትን ሐምሌ 5 ቀን 2015 ዓ ም ይፋ ያደረገ ሲሆን ሪፖርቱ ለህዝብ ተወካዮች ምክር ቤት መላኩንም ኮሚሽኑ አስታውቋል የትጥቅ ግጭቶችን በሰላም ከመፍታት ረገድ አበረታች ጅማሮች መኖራቸውን የጠቆመው ኢሰመኮ ዘላቂና ተጨባጭ መሻሻል እንዲያመጡ ተጎጂ ማህበረሰቦችን በማሳተፍ ረገድ አ አካታች ሊሆኑ እንደሚገባም አሳስቧል በሁሉም የሀገሪቱ ክፍሎች በተለያየ ወቅት የሚያገረሹ ወይም በአዲስ መልኩ የሚከሰቱ የትጥቅ ግጭቶችና ጥቃቶች በህይወት የመኖርና የመንቀሳቀስ መብቶች ላይ እያደረሱት ያለው አሉታዊ ተጽዕኖ በአጠቃላይ ሀገራዊ የሰብዊ መብት ሁኔታ ላይ ትርጉም ያለው መሻሻል እንዳይኖር እንቅፋት በመሆናቸው የሚመለከታቸው አካላት አጽንኦት እንዲሰጡም ኮሚሽኑ ጥሪ አቅርበዋል አመታዊ ሪፖርቱ ካለፈው አመት አንጻር ግጭቶችን በሰላም በመፍታት ረገድ አበረታች ጅማሮች ቢስተዋሉም ዘርፈ ብዙ የመብት ሰቶች በተለያዩ የመንግስት መዋቅሮች ና መንግስታዊ ባልሆነው አካላት መፈጸማቸውን አብራርቷል የዘፈቀደ እስርና ተገቢ ያልሆነ አያያዝ አስገድዶ መሰወር የዋስ መብትን አለማክበር ድብደባ ና ድርጊቶችን መፈጸም ተመጣጣኝ ያልሆነ የኃይል አጠቃቀም በሚዲያ ና በተቃዋሚ ፖለቲካ ፓርቲ አባላት በማህበረሰብ አንቂዎች ስቪክ ማህበረሰብ አባላት ላይ ያነጣጠሩ ወከባዎችና እስሮች ስሮች ከቦታ ወደ ቦታ የመንቀሳቀስ መብት ላይ የተጣለ የዘፈቀደ ገደብ ህጋዊ ሂደትን ያልተከተለ የቤት ፈረሳ በግዳጅ ወዳጅ ማስነሳትና በኑሮ ውድነት የተነሳ የደረሰው እንግልትና የማህበራዊና ኢኮኖሚያዊ መብጽሰቶች እንዲሁም በጦርነቱ የተጎዱ አካባቢዎችን መልሶ ማቋቋም በአሳሳቢነታቸው ከቀጠሉ ጉዳዮች ውስጥ እንደሚገኝበትም ኢሰመኮ በሪፖርቱ አመልክቷል። በሰሜን ኢትዮጵያ ለሁለት ዓመታት ሲካሄድ የቆየውን ጦርነት በጥቅም ወር 2015 ዓ ም በተደረገ ዘላቂ ተኩስ ማቆምና የሰላም ስምምነት መሰረት ማብቃቱ መልካም ቢሆንም በየካቲት ወር የተጀመረው የክልሎችን ልዩ ኃይል መልሶ የማደራጀት እንቅስቃሴን ተከትሎ በተለይም በአማራ ክልል የተለያዩ አካባቢዎች የተከሰቱ ግጭቶችና የሚስተዋለው የጸጥታ ችግር በኦሮሚያ ክልል በግጭት ውስጥ የሚገኙ አካባቢዎች ከጊዜ ወደ ጊዜ እየተስፋፋ መምጣት በክልሎች ዘላቂ መፍትሄ ባለማግኘታቸው በተደጋጋሚ የሚያገረሹ ግጭቶች ሳቢያ የሚደርሰው ሞት አካል ጉዳት መፈናቀልና የመሰረተ ልማቶችና የንብረት ውድመቶች አሁንም በአሳሳቢነታቸው መቀጠሉ በሪፖርቱ ተመላግቷል በብዙ ሺህ የሚቆጠሩ ና ታዳጊዎች ከትምህርት ውጭ ሆነዋል የጤናና የማህበ ማህበራዊ አገልግሎት ሰጪ ተቋማት በተሟላ አቅማቸው አገልግሎት መስጠት አልቻሉም አርሶ አደሮች ወደ ምርታማነት እንዳይመለሱ የማዳበሪያ ና የሌሎች አስፈላጊ ግብአቶች እጥረት በመፈጠሩ የድጋ ፈላጊዎች ቁጥር ጨምረዋል ሲልም ኢሰመኮ ገልጿል በተለያዩ አካባቢዎች ለበርካታ ወራት የቆየው ድርቅ አሁንም ዘላቂ ምላሽ የሚሻ ነው መሰረታዊ በሆኑ የምግብና ምግብ ነክ ምርቶች ላይ የሚታየው የዋጋ መናር ና አሁን ያለው አጠቃላይ ኢኮኖሚያዊ ሁኔታ ሰዎችን ለከፍተኛ ማህበራዊና ኢኮኖሚያዊ ቀውስ እየዳረጉ በመሆኑ መሆኑ ኮሚሽኑ አሳሳቢ ጉዳዮች ሲል አስቀምጧቸዋል በመጪው በጀት አመት የኮሚሽኑንም ሆነ የሚመለከታቸውን አካላት ክትትል የሚሹ ዋና ዋና የሰብአዊ መብቶች ጉዳዮችም የተመላከቱ ሲሆን ለሰላምና ደህንነት እጦት ለሰብአዊ መብቶች ጥሰት መንስኤ ለሆኑ ጉዳዮች እንዲሁም በክልሎች መካከልና በአንድ ክልል ውስጥ ያሉ አስተዳደራዊ የመዋቅርና የድንበር መካለል ጥያቄዎች ለተጨማሪ ግጭትና የህይወት መጥፋት ምክንያት እንዳይሆኑ ከፍተኛ ጥረት ማድረግ ትኩረት የሚሹ ጉዳዮች መሆናቸውንም ኢሰመኮ አስታውቋል የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ በ2015 ዓ ም በጀት ዓመት የኢትዮጵያ ሰብአዊ መብቶች ሁኔታ ሪፖርት ባስተላለፉት መልእክትም ሰዎች በሰላም ወጥቶ የመግባት ከቦታ ቦታ በነፃነት የመንቀሳቀስና የመስራት መብቶቻቸው ባልተከበረበት ሁኔታ የተመዘገቡ መልካም ለውጦች ዘላቂነት አይኖራቸውም ብለው የትጥቅ ግጭቶችን ዘለቄታዊ በሆነ መልኩ ለማስቆምና የሰዎችን ሰላምና ደህንነት ለማረጋገጥ መከናወን ካለባቸው ተግባራት በተጨማሪ የፍትህና የአስፈጻሚ አካላት ተቋማት በቁርጠኝነት የህግ የበላይነት ሊያስከብሩ እንደሚገባም አሳስበዋል በኦሮሚያ ክልል ታጣቂዎች በማዕድን ንግድ ላይ ከመሳተፍ በተጨማሪም በመቆፍሪያ ማሽን ወርቅ እያወጡ መሆኑ ተነግሯል ትላንት በተጠናቀቀው የጨፌ ኦሮሚያ ምክር ቤት የክልሉ የጸጥታ ጉዳይና በክልሉ የሚንቀሳቀሱ ሕገወጥ የማዕድን ንግድ ላይ ትኩረት ያደረጉ ጉዳዮች ተነስተዋል በምክር ቤት አባላት በኩልም ታጣቂዎች በመቆፈሪያ ማሽን ወርቅ እያወጡ መሆኑ መፍትሄ እንዲበጅለት ተጠይቀዋል ለተነሱ ጥያቄዎች መልስና ማብራሪያ የሰጡት አቶ ሽመልስ አብዲሳም ማዕድናት በአሁኑ ወቅት በህገወጥ መንገድ ከሀገር እየወጡ መሆኑን አረጋግጠዋል አቶ ሽመልስ የኦሮሞ ህዝብ ደምና ጥንቱን ገብሮ ያመጣው ለውጥም ለማንም አሳልፎ አይሰጡም ሲሉም ተደምጠዋል ዝርዝራል ዳሩ ሰላም ተሾመት አቀርበዋለች የኦሮሚያ ክልል ምክር ቤት ወይም ጨፌ ኦሮሚያ ላለፉት ሁለት ቀናት ሲያካሂድ የነበረውን ጉባኤ በትላንትና ዕለት አጠናቋል ምክር ቤቱ የተለያዩ ውሳኔዎችን እያሳለፈ ሲሆን የነቀምቴ ከተማ የቀድሞው ከንቲባና የምክር ቤቱ አባል የሆኑት የአቶ ቶሌራ ረጋሳ ጨዋቃን ያለመከሰስ መብታቸውን አንስቷል የቀድሞ ከንቲባ ያለመከሰስ መብታቸው የተነሳው የቀድሞው የከተማው የብልጽግና ኃላፊ የነበሩት በአቶ ደሳለኝ በኮንጃ ግድያ ወንጀል ተጠርጥረው ነው ተብሏል ዘርፌ ኦሮሚያ መደበኛ ጉባኤ ላይ ጎልቶ ከተነሱ ሀሳቦች መካከል ክልሉን እየፈተነ ያለው የሰላምና ጸጥታ ጉዳይ ተጠቃሽ ሲሆን በክልሉ ጉጂ ዞን ታጣቂዎች በወርቅ ማዕድን ንግድ ላይ በመሳተፍ እስከ ራሳቸው በመቆፈሪያ ማሽን ወርቅ ማውጣት መድረሳቸው በምክር ቤቱ ሌላኛው አነጋጋሪ ጉዳይ ነው ዳዲ ዳዳቻ የተባሉ የጨፌ አባል ከጉጂ የሚወጣው ወርቅ የኦሮሞን ህዝብ ማልማት አለበት ከባድ የኮንትሮባንድ ንግድ ነው በዚያ አካባቢ ያለው ከጋምቤላ ና ቤኒሻንጉል ድረስ መጣ ወርቅ ጉጂ ውስጥ ነው የሚሸጠው ያሉ ሲሆን የኮንትሮባንድ ንግድ ውስጥ የመንግስት ባለስልጣናትም ሆነ ታጥቀው የሚንቀሳቀሱ ሸማቂዎች ተሳታፊ ናቸው ብለዋል ይህ ችግር መፍትሄ ይሻል ያሉት የምክር ቤት አባል ታጥቆ በኤክስካቫተር ወርቅ የሚያወጣው ኃይልም ከዚህ አካባቢ መውጣት አለበት ብለዋል የዚህ ሀገር ሀብት ተጠቃሚ መሆን ያለበት የዚህ ሀገር ህዝብ እንጂ ኬንያ ልትበለጽግበት አይገባም ያሉት አባሉ በክልሉ እየተስተዋለ ስላለውና የመንግስት አካላት እየተሳተፉ ስላሉበት የኮንትሮባንድ ንግድ ጠንከር እያለ አስተያየታቸውን ሰጥተዋል በዚህ ጉባኤ የተሳተፉት ወይዘሮ መሰረት የተባሉ የሰሜን ሸዋ ዞን ተወካይ በዞኑ ሰዎች በየጊዜው እየታገቱ ገንዘብ እየከፈሉ እንደሚለቀቁ በማንሳት አስከፊ የጸጥታ ችግር መኖሩን የተናገሩ ሲሆን በልዩ ሁኔታ በኦሮሚያ ክልላዊ መንግስት መፈታት አለባቸው ብዬ ከማነሳቸው ጉዳዮች አንደኛው በሰላሌ ዞን የሚስተዋለው አስከፊ የጸጥታ ችግር ነው ዞኑ በጸጥታ ችግር ውስጥ የወደቀው በሁለት መንገድ ነው አንደኛው በውስጥ ሲሆን በሌላ በኩል ደግሞ ከሚያጎራብተን ክልል በሚነሱ ጽንፈኞች ነው በማለት ለምክር ቤቱ ተናግረዋል ህዝባችን በየቀኑ ነው ይህን የጸጥታ ችግር የሚጋፈጠው በየቀኑ መታፈን ገንዘብ መክፈል ከዚያም አልፎ መገደል የህዝባችን እጣ ፈንታ ከዚህ በፊት በአምስት ወረዳዎች ብቻ ይስተዋል የነበረው የጸጥታ ችግሩ አሁን ላይ ሁሉንም ወረዳዎች አዳርሷል ሲሉም አስተየታቸውን ሰጥተዋል የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በተነሱ ጥያቄዎች ላይ መልስና ማብራሪያ ሲሰጡ ማዕድናት ወጥ መንገድ ከሀገር እየ እየወጡ መሆኑን አረጋግጠው በየዕለቱ ይፈጸማል ስለተባለው የሰዎች መታገት ላይ ግን በተለየ መልክ የሰጡት ማብራሪያ የለም በወቅታዊ ሀገራዊ ጉዳይ ላይ ትኩረት አድርገው የተናገሩት አቶ ሽመልስ ከጨፌው አባላት የኦሮሞ ህዝብ ጊዜ ተረ ወቅታዊ ተአማኒና ሚዛን የሆኑትን የአባይ ቴሌቪዥን ለታዩ ዜናዎችን አማራጭ ለመከታተል አባይ ቲቪ ኒውስ የዩትዩብ አድራሻችን እንድትጎበኙ እንጋብዛለን የዛሬው ሀም 2015 የቀን አባይ ዜናችን ይህን ይመስል ነበር አብራችሁ ስለነበራችሁ ከልብ መሰግናለን በያላችሁበት መልካም ጊዜ ሆኖላችሁ